ሰላም ሰላም እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ምን መማራው የ11ኛ ክፍል የፊዚክስ ትምህርት ነው። ዩኒት 1 ፓርት 3 እንቀጥላለን። ሲስተማቲክ ኢረር ኢዝ ኤ ታይፕ ኦፍ ኢረር ዛት ሾውስ ኤ ባያስ ኦር ትሬንድ ኢት ሜክስ ዩ ሪዲንግ ቱ ሃይ ኤቭሪ ታይም ኦር ቱ ሎ ኤቭሪ ታይም። ኤ ደግሞ ቀድም ራንደም ኢረር ከፍ ሚላል ዝቅ ሚላል እንደዛ ያለ ነው ቫሪ የሚያደርግ። ሲስተማቲክ ኢረር ግን አንዴ ዝቅ ሚል ከሆነ ሌላ ዝቅ ያለ ቫልዩ ካገኘም ዲቱ ዝቅ ያለ ቫልዩ ነው ሌላ የምናገኘው። ከፍ ሚል ከሆነ ከፍ ያለ ነው። ዲቱ ዘ ሲስተም ሜጀር በምናረገው በሜጀርመንታችን የእቃው ችግር የምንለካበት እቃ ችግር ስላለበት የመጣ ኢረር ምን ይባላል? ሲስተማቲክ ኢረር። ስለዚህ ሪፒቲሽን ኦር የተለያየ አይነት ሪዲንግ መውሰዳችን ሲስተማቲክ ኢረርን አያስቀርም። ሲስተማቲክ ኢረርን ሚኒማይዝ ለማድረግ ምንድን ያለን አማራጭ? ምን ያህል ከፍ ብሏል ኦር ምን ያህል ዝቅ ብሏል ያል የሚለውን ካወቅም በኋላ ዲቱ ዘ ሲስተም በሲስተሙ ምክንያት የመጣ ስለሆነ እሱ ሚኒማይዝ ለማድረግ ማቴማቲካሊ አሬንጅ እናደርጋለን። ለምሳሌ አሜትር ዛት ኦልዌይስ ሪድ 0.4 አምፒር ቱሎ። አሜትራችን ሲለካ 0.4 ዝቅ እያደረገ የሚለካ ከሆነ እኛ የምናገኘው ሪዲንግ ዋናችን ስናገኝ ምን 6.8 አምፒር የምናገኝ ከሆነ ዝቅ አድርጎብናል። 6.8 አገኘም ማለት ዝቅ አድርጎ ነው የነገረን። ስለዚህ ትክክለኛው ሪዲንግ አክቹዋል ሪዲንጋችን ምን ይሆናል ማለት ነው? 7.2 አምፒር ይሆናል። 0.4 ጨምረንበት ማለት ነው። ሶ ማቴማቲካሊ ራሳችን አስተካከልነው ማለት ነው። ሶ ሬዲዩስ ለማድረግ ሲስተማቲክ ኢረር ሬዲዩስ ለማድረግ ምን ማድረግ አለብን? They can be quite hard to identify, but when you have found the source, you then either redesign the experiment or account for error mathematically. Mathematically, እንደዚህ ማስቀመጥ ይችላል ወይም ሜጀርመንታችን ሲስተሙን አስተካክለን ኤክስፐሪመንታችንን እንደ አዲስ መስራት እንችላለን ሲስተማቲክ ኢረርን ለመቀነስ። ለምሳሌ እዚህ ጋር ምን አለ? ቮልትሜትር አለ። ቮልትሜትራችን ምንድነው የሚያደርገው? ኤ ቮልትሜትር where each reading is 0.2 volt too large to find the corrected value. ምን እናደርጋለን? ሁሌ ስንለካው ሪዲንጋችን እዚህ ጋር ሲለካ ምን እያደረገ ነው? እየጨመረብን ነው የሚለካው። ስንት እየጨመረብን ነው? 0.2 ቮልት እየጨመረ የሚለካ ከሆነ ሪዲንጋችን ይሄ ከሆነ መጀመሪያ ላይ የምናገኘው ሪዲንግ ይሄ ከሆነ 0.2 ቮልት እንቀንስበታለን። ለኮሬክትድ ቫሉ ይሄ ይሆናል። 6.4 ከሆነ ደግሞ ስንለካ ያገኘ ነው እንቀንሳለን 0.2 እያለን ይህን ማግኘት እንችላለን። ለሌሎቹም እንደዛ እያለን እያቀነስን ኮሬክትድ ቫሉ ማግኘት እንችላለን ማለት ነው። This one is a corrected values. Zero errors are special examples of systematic error. They are caused by an instrument given a zero reading for true zero value. ለምሳሌ አሜትርን ስንለካ systematic error ሁሌ አሜትራችን ምን እየቀነሰ ትክክለኛ ቫልዩን ሳይን የሚነግረን በሲስተሙ ችግር ምክንያት 0.4 አምፒር ሎ እየቀነሰ የሚነግረን ከሆነ ልክኛ ሜጀር ስናረግ የምናገኘው ቫልዩ 0.-0.4 አምፒር ከሆነ ልክ ሪዲንጋችን ይሄ ከሆነ ትክክለኛው ቫልዩ ግን ቀንሶ ነው የነገረን። ይሄ ማለት ቀንሷል። ስለዚህ ትክክለኛ ቫልዩአችን 0 ነው ማለት ነው። እንደዛ አይነት ኢረር ይባላል ዜሮ ኢረር። ዜሮ ኢረርስ አር ስፔሻል ኤግዛምፕልስ ኦፍ ሲስተማቲክ ኢረር ዘይ አር ኮዝድ ባይ አን ኢንስትሩመንት ጊቨን ነን ዜሮ ሪዲንግ ፎር ትሩ ዜሮ ቫልዩ። ዜሮ መስጠት አይችሉም በሲስተሙ ችግር ምክንያት ማለት ነው። አኪሬሲ ምን ማለት እንደሆነ እኔ መጀመሪያ አኪሬሲ ሚንስ ሃው ክሎዝ ኤ ሪዲንግ ኢዝ ቱ ዘ ትሩ ቫልዩ። ዘ ሞር አኪሬት ኤ ሪዲንግ ዘ ክሎዘር ኢት ኢዝ ቱ ዘ ትሩ ቫልዩ። በምሳሌ እኔውና ሀሳቡ በደንብ ይገባናል ማለት ነው። ኦኬ፣ እዚህ ጋር አክሰፕትድ ቫልዩ ፎር አክስለሬሽን ዲ ቱ ግራቪቲ ኢዝ 9.80665 ሜትር ፐር ሰከንድ ስኩዌር ነው። ዲስ ዋን አክስለሬሽናችን ይሄ ነው። ትሩ ቫልዩ ትክክለኛ ቫልዩ አክሰፕትድ ቫልዩ ይሄ ከሆነ ስንለካ አንደኛው ሜጀርመንት ይሄ ሊሰጠን ይችላል፣ ሁለተኛው ሜጀርመንት ይሄ፣ ከዛ ይሄኛው ሊሰጠን ይችላል። አሁን ከሶስቱ ሞር ክሎዝ የተቃረበው ከትሩ ቫልዩ ከትሩ ቫልዩአችን ጋር በጣም የሚቀራረበው የትኛው ነው? ዲስ ዋን። ሶ
ይሄኛው ሞር አኩሬት ነው ከነዚህ ይልቅ ይሄኛው ሶስተኛው ሞር አኩሬት ነው ማለት ነው። ሶ in order to obtain more accurate measurements you must ensure you have minimized random error, take into account systematic error and conduct the experiment as carefully as you can. ኤክስፐሪመንታችንን ስንሰራ በተቻለ መጠን ራንደም ኢረርን ሚኒማይዝ ማድረግ ዲስ ራንደም ኢረርን ሚኒማይዝ አድርጉ ነው የሚለው። ሌላ ደግሞ ሲስተማቲክ ኢረር ሲስተሙ በራሱ ሜጀርመንት የምናደርግበት ሲስተም ኦር እቃው ችግር ሊኖርበት ይችላል። እሱን ኮንሲደር አድርገን ቴክ ኢንቱ አካውንት ኮንሲደሬሽን መስጠት አለብን። ከዛ በኋላ ኤክስፐሪመንታችን ኦር ልኬታችንን ስንሰራ ምን እናደርጋለን ማለት ነው ሞር አኩሬት ይሆነን ወደ ትክክለኛው ቫልዩ የተቃረበን መጣለን። እነዚህን ሁለቱን ማስተካከል ከቻለን ነው ይያለን ያለ። ሌላ ደግሞ precision and significance precision መጀመሪያ ዲፋይን አርክ precision means the quality of being exact and the degree to which repeated measurement under the same condition gives the same value. The more precise a reading is, the smaller the uncertainty. Okay, precision ደግሞ የተለያየ አይነት ሜጀርመንቶች ስንወስድ almost and the value የሚመጣ ከሆነ ያኛው ነገር or the ጋር ሜጀር ያደረግናቸው ሪዲንጋችን ምንድነው ማለት ነው precise ነው ማለት ነው። ኦኬ በኤግዛምፕል ስናየው የሞራ ሰው በደንብ ይገባል። እዚህ ጋር ስንለካ ሜጀርመንታችን ምን ይያል እየሄደ ነው almost and the value ነው የምናገኘው እዚህ ጋር ሜጀር ስናደርግ ማለት ነው። and the value አረጋን ግን ምን አለ እዚህ ጋር the more precise a reading is the smaller the uncertainty. ኦልሞስት ሁሉም ሪዲንጋችን አንድ አይነት ነው ግን አንሰርቴኒቲያችንን ስናየው እዚህ ጋር 0.1 ነው እዚህ ጋር ደግሞ 0.01 ነው እዚህ ጋር ደግሞ 0.001 እዚህ ጋር አንሰርቴኒቲያችን በጣም ትንሽ ነች። አንሰርቴኒቲያችን በጣም ትንሽ የሆነባት ሜጀርመንት ምንድነሽ ማለት ነው ሞር ፕሪሳይስ ነች ማለት ነው። ኦኬ ፕሪሲሽን ይሄ ነው አጠቃላይ። ኦንላይን ቲዩቶሪያል ወይም ኦንላይን አስጠኝ የምትፈልጉ ካላችሁ ዘመን ያፈራውን ቴክኖሎጂ በመጠቀም የቤታችሁ ድረስ ምቾታችሁ እንደተጠበቀ በኮምፒውተር መስኮታችሁ በቀላልና ማራኪ በሆነ መልኩ እናስጠናችኋለን። ለበለጠ መረጃ ስክሪን ላይ ያለውን ስልክ መጠቀም ትችላላችሁ። ሌላ ደግሞ አኩሬሲ እና ፕሪሲሽን አብዛኛውን ጊዜ አኩሬሲ እና ፕሪሲሽን ትንሽ ኮንፊውዥን ይፈጥራሉ ግን ሁለቱንም ለይቶ ለማየት ታርጌት የሚባል ሐሳብ አለ። እሱን በመጠቀም ምን ማድረግ እንችላለን የነዚህ አኩሬሲ እና ፕሪሲሽንን ኮንፊውዥንን ማስቀረት እንችላለን ማለት ነው። እሺ እዚህ ጋር ምን አለ ይሄኛው ሜጀርመንት ስንወስድ እዚህ ጋር እናገኛለን ሜጀርመንት ስንወስድ የተለያየ አይነት ቫልዩ እናገኛለን ግን ኦልሞስት ሁሉም አንድ አይነቶች ናቸው። ሜጀርመንታችን ላይ ኦልሞስት አንድ አይነት ሜጀርመንት ልኬት እናገኝ ከሆነ ፕሪሳይስ ነው ማለት ነው። ግን ይሄኛው ከሴንተራችን ሴንተራችን ምንድነው ዘ ሴንተር ኦፍ ዘ ታርጌት ሪፕረዘንት ዘ ትሩ ቫልዩ ትክክለኛው ቫልዩ ነው ሴንተራችን የሚነግረን። ሌላዎቹ ደግሞ እነዚህ እዚህ ጋር በቀይ የምናያቸው ምንድናቸው each shoot represent a measurement ሜጀርመንታችን ነው ሪፕረዘንት የሚያደርጉት እነዚህ ቀይዎቹ ማለት ነው። አሁን እዚህ ጋር ምንድነው የተለያየ አይነት ሜጀርመንት ስንወስድ ኦልሞስት አንድ አይነት ቫልዩ ነው ቫሪሽናቸው የተለያየ ነው የቫሪሽናቸው ትንሽ ነው አንዱ ካንዱ የሚለየው በትናንሽ ቫልዩ ነው ዲፈረንሳቸው ኦልሞስት ትናንሽ ነው ግን አንድ አይነት ሜጀርመንት ትናንሽ ቫሪሽን እናገኝ ከሆነበት ከትሩ ቫልዩ ኦር ካክሰፕትድ ቫልዩ ሚለይ ሆኖ ከሆነ ምን ይባላል ፕሪሲሽን ፕሪሳይስ እንለዋለን። ፕሪሳይስ በት ኢናኩሬት ፕሪሳይስ ነው ግን አኩሬት አይደለም። እዚህ ጋር ደግሞ የተለያየ አይነት ሜጀርመንት እንወስዳለን ሜጀርመንታችን ስንወስድ ኦልሞስት ልዩነት አላቸው በጣም የተለያየ አይነት ዲፈረንሳቸው ትላልቅ ነው ግን ከኦልሞስት ወደ ሴንተር የቀረቡ ናቸው ወደ ትሩ ቫልዩ ኦር ወደ አክሰፕትድ ቫልዩ የቀረቡ ስለሆነ ምን እንላቸዋለን አኩሬት ናቸው ወደ ሴንተር ስለቀረቡበት ኖት ፕሪሳይስ ኢምፕሪሳይስ ናቸው ማለት ነው። እዚህ ጋር ደግሞ የተለያየ አይነት ሜጀርመንት ስንወስድ ወደ ሴንተራችን ተጠግቷል ፕላስ ደግሞ ሁሉም ኦልሞስት አንድ አይነት ነው ዲፈረንስ በሜጀርመንት ስንወስድ ዲፈረንሳቸው ትናንሽ ነው ኦልሞስት ኒግሊጀብል ዘ ሴም ቫልዩ ነው ማለት ነው። ስለዚህ ይሄ ምንድነው አኩሬት ኤንድ ፕሪሳይስ ነው ማለት እንችላለን ማለት ነው። እዚህ ጋር የምኑ ችግር ነው ከትሩ ቫልዩ ኦር ከአክሰፕትድ ቫልዩ ረቀዋል ግን ኦልሞስት ሜጀርመንታችን አንድ
ኦልሞስት አንድ አይነት ሜጀርመንት እናገኛለን። እንደዛ አይነት ኢረር ሊመጣ የሚችለው ምንድነው? ኤ ሲስተማቲክ ኢረር ሜ ጊቭ ዚስ ካይንድ ኦፍ ሪዛልት። ሲስተማቲክ ኢረር ሜ ጊቭ ዚስ ካይንድ ኦፍ ሪዛልት። በሲስተሙ በሚለካበት በዛ በሜጀርመንታችን ችግር የመጣ ሊሆን ይችላል። እንደዚህ ከትሩ ቫልዩ ርቆም እናገኘው ሜጀር ስናደርግ እናገኘው ቫልዩ በሲስተማቲክ ኢረር። እዚህ ጋር ደግሞ ኦልሞስት ትክክለኛ ቫልዩ እናመጣለን፣ ግን ፕሪሳይስ ያልሆነበት ምክንያት ኤላርጅ ራንደም ኢረር ሜኮስ ይሄኛው ሊፈጠር የቻለው በራንደም ኢረር አማካኝነት ነው። ሌላ ደግሞ ሶልቪንግ ፊዚክስ ፕሮብለም when you are solving physics problem you need to make sure that you use the correct unit. For example, one length may be given in feet and another in meter. In this case you need to convert the length into feet to make using conversion factor. እሺ አብዛኛው ግዜ ፊዚክስ ፕሮብለሞችን ስንሰራ አንደኛው በሚሰጠናል ግን እንድንፈልግ የሚፈልገው በሜትር ወደ ሜትር መቀየር ይኖርብን ይችላል። ስለዚህ ምን ያስፈልጋናል? ኮንቨርሽን ፋክተር። ኮንቨርሽን ፋክተር ምንድነው? ኮንቨርሽን ፋክተር ኢዝ ኒውሜሪካል ፋክተር ዩዝድ ቱ ማልቲፕላይ ኦር ዲቫይድ ኤ ኳንቲቲ ዌን ኮንቨርቲንግ ፍሮም ዋን ሲስተም ኦፍ ዩኒት ቱ አናዘር። በኤግዛምፕል እንየውና ሰው በደንብ ይገባናል። በሪሁን ዎክስ 3000 ፊት ኢን 10 ሚኒትስ what speed is the walks at? give your answer in meter per second. እሺ መጀመሪያ ጊቨናችን ነው ታ ጊቨን ምን ተሰጥቶናል? distance travel s equals to 3000 feet በፊት ነው የተሰጠን። ሌላ ደግሞ time 10 minutes ቴሚ ተሰጥቶናል እና የተጠየቀው ሪኳየርድ ምንድነው? ሪኳየርድ እንሺ የተጠየቀው ምንድነው? ስፒድ እንድንፈልግ ነው። ቬሎሲቲ ቬሎሲቲ እንድንፈልግ ተፈልጓል። ግን ቬሎሲቲ ኢን በሜትር ፐር ሰከንድ ነው እንድንፈልግ የተፈልገው። ስለዚህ ምን እናረጋለን? እዚህ ጋር የተሰጠን በፊት ነው፣ እዚህ ጋር ደግሞ በሚኒት ነው። ስለዚህ መጀመሪያ ዲስታንሳችን ወደ ሜትር፣ ታይማችን ደግሞ ወደ ሰከንድ መቀየር አለበት ማለት ነው። እንሺ ሶሉሽን ሶሉሽናችን ምንድነው? መጀመሪያ ዲስታንሳችን ወደ ሜትር እንቀይር። 1 ሜትር ማለት ስንት ነው? 3.28 ፊት ነው። እዚህ ጋር የተሰጠን ምንድነው? 3000 ፊት ነው። ሶ 3000 ፊት ተሰጥቶናል። ወደ ሜትር መቀየር አለብን። ያ ኤሌመንተሪ ማትስ ነው። ክሪስ ክሮስ እናደርጋለን። እቺን x ብንላት x equals to ይሄኛው በዚህ እናባዛለን። 1 ሜትር ሲባዛ በ3000 ፊት ሲካፈል ለ3.28 ፊት። ፊት በፊት ይጣፋል፣ ሜትር ይቀርልናል። ሶ ኤክሳችንን ስንት እናገኛለን? 914.63414 እናገኛለን ኢን ሜትር ማለት ነው። እሺ ታይማችንን ደግሞ ወደ ሰከንድ መቀየር አለብን። ታይም ኢኳልስ ቱ 10 ሚኒት ነው። ወደ ሰከንድ ለመቀየር በ60 እናባዛዋለን። በ60 ስናባዛው ምን እናገኛለን? 600 ሰከንድ እናገኛለን ማለት ነው። ሶ ስፒዳችንን ስንፈልግ ስፒድ ኢኳልስ ቱ ዲስታንስ ትራቭል ኦቨር ታይም ቴክን ነው። ሶ ዲስታንሳችን ስንት ነው? 914.63414 ሜትር። አሁን ለምን እዚህ ጋር ሲግኒፊካንት ፊገሩ ብዙ ነው አልቀየርኩትም። ለካልኩሌሽን ስንሰራ አት ዘ ሚድል በመሃል ላይ ከፖይንት በኋላ ብዙ ቁጥሮች እናገኛለን። ስለዚህ እነሱ ማጠጋጋት የለብን። መጨረሻ ላይ መጨረሻ የተጠየቅነውን ልንፈልግ ስንል ከሰራን በኋላ ነው ማጠጋጋት ያለብን፣ እንደ ሩል ማለት ነው። ኢፍ ዜር አር ኤኒ ኢንተርሚዲየት ስቴጅ ኢን ዘ ካልኩሌሽን ኪፕ ኦል ዘ ፊገር ኦን ዩር ካልኩሌተርስ screen for later stage in the calculation. You should only round your calculation to the appropriate number of significant figure at the end of the calculation. The rule ማለት over time watching ስንት ነው? 600 second. So in sensara speed speedachin ምን ይሰጣናል? speed equals to 1.52 439
0.02 meter per second አገኘ so what is three significant figure እንቀይራለን ትንሿ significant figureአችን ከdistance እና ከtime time ላይ ያለችው አንይ 3 ስለዚህ ይሄ ወደ 3 significant ስናጠጋጋው ምናገኛለን 1.52 meter per second አገኘ ማለት ነው ስፒዳችን ኦኬ ለዚህ YouTube ቻናል አዲስ ከሆናችሁ ላይክ እና subscribe በማድረግ የቻናሉን ቤተሰቦች ይችላልላችሁ subscribe ካደረጋችሁ በኋላ አዳዲስ ቪዲዮዎችን ለቅ notification እንዲደርሳችሁ የደወል ምልክቱን መጫናችሁን አትርሱ።